የምትፈልገውም እግዚአብሔርን የምትለምነውም ነገር ለእናተ ጤና ነው። አሁን ተፈወሳለች። አሜን አሜን። አባ እጆቻችሁን ዘርጉ። ገንዘባችሁ ያለቀ ያለው በሆስፒታል ብራችሁ ያለቀው በክብናን በክብናን እግዚአብሔር አምላክ ምስክሬ ነው። አሁን ነፃ ያወጣታል። አሜን አሜን አባ። አሁን ነፃ ያወጣታል። አሜን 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 አሜን። ይሄ ሁሉ ዘመን የደከምሽው ላንቺ ሳይሆን ለልጆች ልክ ነው። ያለባት ነው ያሳደገችው ልጆች። እንጀራ የጋገረች ልክ ነው እየለፋች እስከዛሬ ድረስ ደክማ ለወቅ ካበቃች በኋላ እሷ ታመመች። ታመመች። አንተ የመጣው ያስጨነቀ እግዚአብሔር ወይ የኔን ነገር ይቅርና የወንድሜን ያልከው። አዎ ወርቀት አለ። አሜን። እዛ ቤት ላይ ውነትና ውሸት እንደሆነ ዛሬ ነው ማረጋግጠው ብያለሁ። አሰፋ የሚባል ታውቃለህ? ራሴ ነኝ። አሜን። አባት የለም? የለም። ያባታቹ አባት እርጅኖ ነው? እርጅኖ እርጅኖ። ድግምት በሽታ መስለ ህይወቱን ተስፋው ኑሮውን ነገሩን ያጨለ ተቃጣ። ለመጨረሻ ፈጥነ ከተነሳ የአባት ስም ታገሰ ምትባል በበሽታ ጣላት የሚያስጨንቅ ቶሎ ከተነሳ አንተነ ሩጥ ለናና ሰላም ነኝ። ማን የአባት ስም ታገሰ? ድር ታገሰ ነው። ታገሰ ነው አባ የአባት ስም። ተረፈ ለታገሰ ምንድን ነው? እኔ ተረፈ ነኝ። አሜን። ከሳውዝ አፍሪካ ነው የመጣው በሽታ አስጨንቆ አሁን ተፈውሰ። አሜን አሜን። አንድ ሰው ለኔ ነው ያለ አሜን ይበላ። አሜን። በህመም ምክንያት ነው? በሱካር እኮ። ሱካር ታረ ምንድን ነው? ህመም አይደለም ወይ? ህመም ነው። ህመም አይደለም ወይ? ህመም ነው። ህመም ነው። የተጨነቀው በምንድን ነው? በሽታ ነው። በሽታ ምንድን ነው የሚያም? ሱካር። ሱካር ከዚህ በኋላ ለሻይ እንጂ አንተ ጋር ምንም አይሰራ። አሜን አሜን። ታቀኛለህ? እኔ አላቀም። አታቀኝም? ማን ያውቃል? እግዚአብሔር። እግዚአብሔር ያንተንም የዘሮችንም ታሪክ እግዚአብሔር አሁን ቀየረ። አሜን። ያንተንም የቤተሰቦችንም ታሪክ እግዚአብሔር አሁን ለወጠል። አሜን። ተረፈ? አቤት። ማምለጥ ሆኗል አለኝ። አሜን። በሽታ ሳይሆን ድግምት ነው። ዛሬ ነፃ ትወጣል። አሜን። እጆቻችሁን ዘርጉ። ተረፈ? አቤት። ሶስት ሰው ሲፈታ ያለው የተሰራው መንፈስ አሰራር ሲስተም አብዲ በሚባል ሰው ነው። ተረፈ ነፃ ሲወጣ ሳራ ነፃ ትወጣለች። አሜን። ምንና ሳራ? ሳራ ቤቴ ናት። ያንተ? እጆቻችሁ ወይ ሳራን ከዝናቡ ከሚባል ሰው ጋር ምን ያገናኛል? ዝናቡን ወንድሜ ነን። ያንተ? እጆቻችሁን ዘርጉልኝ። እዚህ ቁምልኝ። ዝናቡ የሚባል ሰው ታውቃለህ? ምን ነው? የአጎት ልጅ ነው። ውጣ እዛ ጋር። ደህና ነህ? ደህና ነኝ። ዝናቡ የአጎት ልጅ ነው? አዎ። እሺ ታሬ ጠብቀኝ ጠብቀኝ። ሁሉ ሰላም ነው? ሁሉ ሰላም። በሮች አሁን ይከፈታሉ። አሜን። አሁን አንተ ምን እንዲደረግልህ ነው የምትፈልገው? ተራሴ የምትፈልገውን ብቻ። ወንድሜ እንዲፈወስ። ወንድሜ ምን ሆኗል? ታሟል። ታሞ ነው ያለው? አዎ። የት ሀገር? ሳውዝ አፍሪካ። አሜን። እሱን ያስጨነቀው ምንድን ነው? በሽታ። በሽታ። ወንድም ላይ ሰይጣን ያላለው ነገር የለም። ኦልሬዲ ከሐኪም አቂም በላይ ነው። እግዚአብሔር እፈውሰዋለሁ። አሜን አሜን። እግዚአብሔር እፈውሰዋለሁ አለኝ። አሜን። እንተዋወቃለን? አንተዋወቅም። አንተ የመጣው ያስጨነቀ እግዚአብሔር ወይ የኔን ነገር ይቅርና የወንድሜን ያልከው። አዎ ወርቀት አለኝ። ምንድን ነው የሚለው? እስቲ አንብበው።
ጌታው ለኔ ሳይሆን ለወንድሜ ቃሊን ተናገር። ዛሬ የወንድሜ ቀን ነው። ደጋሚ ያየ እኛ ተስፋ በቆረጠነው ነገር ላይ አንተ ጣልቃ ትገባለ። አሜን አሜን። እግዚአብሔር ጣልቃ ገባዋለኝ። አሜን። ወንድም ያለው የት ነው? ሳውዝ አፍሪካ። ታዲያ ላንተ ወንድም አለማየው ምንድነው? አባት ነው። አለማየው አባት። እኔ ለኛ ያለ አንድ ሰው አሜን ይበላ። አሜን። ውሰድ አንተ እዚህ ጋር። አሜን። እዛ ጋር አሜን ብለው ውሰድ። አሜን አሜን። እግዚአብሔር ጣልቃ ገባዋለኝ። አሜን። እግዚአብሔር ወይ ዛሬ ካልተናገርከኝ ብለን የመጣው። አዎ። ከዚህ በኋላ እስቲ እንደው አንተ እዛ ቤት ላይ ውነትና ውሸት እንደሆነ ዛሬ ነው ማረጋግጠው ብያለሁ። አሰፋ የሚባል ታውቃለህ? እራሴ ነኝ። አሜን። እኔ ዛሬ አንድ ሰው ታሪክ ሲቀየር አያለሁ። አሜን። እግዚአብሔር እጆቻችሁን ዘርጉ ዘርጉልኝ። ከተያዘበት ነገር እግዚአብሔር ዛሬ እጁን ዘርግቶለታል። አሜን። አሁን ነፃ ሲወጣ አየሁ። አሜን። እግዚአብሔር ይቀድምለታለሁ አለ። አሜን። በልጄ ህይወት ላይ የተመከረውን ክፉ ምክር ከንቱ አደርጋለሁ አለ። አሜን። ጣልቃ እገባለሁ። አሜን። ቸርነትን አደርግለታለሁ። አሜን። በጎነት ይሆንለታል። አሜን። አሜን ይሁን ወይ? አሜን። ጠላት አዘንና አዋጅን በመርዶክዮስ ይወጣ ውሾ መርዶክዮስ ባዘረበት ማለዳ ንጉሱን እግዚአብሔር እንቅልፍ አሳጣው። ስለዚያች ቀን አለ ስለ መርዶክዮስ ምን ክብር ምን በጎነት ተደርጎለታል እና ሲባል እንግዲያው ሳለ ንጉስ ያከብረው ዘንድ ለሚወደው ምን ይደረጋል? እነግራችኋለሁ። ንጉስ የለበሰውን የክብር ልብስ ያለብሰዋል። አሜን። ጤንነትን ያለብሰዋል። አሜን። ሰላምን ያለብሰዋል። አሜን። አንድ ሰው ጮ አሜን ይበላ። አሜን። ኦሬዲ ሐኪሞች ይሞታል ብለዋል። እግዚአብሔር አምላክ ደግሞ ጣልቃ ገብቻል። አሜን። የመጨረሻ ማረጋገጫ ልስጥ። አሰፋ። አቤት። 0926 ብሎ ቢጀምር ስልክ ታውቃለህ? አውቃለሁ። የማን ነው? የራሴ። 26 28 42 27 የራሴ ነው። ካራን ያቴባኖሶ። አሜን። እንዲያለኝ እግዚአብሔር ቸርነትን ለልጄ ከእኔ ዘንድ በጎነትን። አሜን። እንዲህ ብሎኛል አደረግኩለት አለ። አሜን። አንተ ዘንድሮ እንዲያለው መንፈቦስጤ ወደ ንጉሱ ዘንድ ቀርቦ እኔ ከውሾች ገበታ ጋር ምበላ የተጣልኩና የተናኩ ሰው በንጉስ ዘንድ ምን እድል ፈንታ አለኝ ብሎ ሲለው ንጉሱ እንዲህ አለ፣ አትፍራ። አባት ዮናታን ስላረገው ቸርነት በፊቴ ስለተመላለሰበትና ስለደከመበት እና ቸርነትን አደርግለት ዘንድ አስቤያለሁ። አሜን። አንድ ሰው ዘሎ አሜን ይበላ። ይሄ ለምን እንደሆነ ታውቃለህ? እግዚአብሔር ዛሬ የጎበኘ ምክንያት የመጀመሪያ እዚህ ስፍራ ላይ መተሄዳል። እግዚአብሔር ምንም አላወራ። ተመልሰ ስትሄድ ሄጃለሁ ስትላቸው አንተ እዛ ስፍራ ከሄድክ የእኛ ነገር ሳይፈታ አይቀርምና አልሄድክም አሉ ብሎኛል። ኢላታዮ ደባ ሴካንያ። አንድ ሰው ለኔ ነው አለ። እዚህ ጋር አሜን ይበላ። አሜን። ውሰድ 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 ውሰድ። አሜን። አረ ዘንድሮ በጎነት ይደረግላችኋል። አሜን። ስለዚህ እዛ ስፍራ ላይ ሄደ ቢሆንማ ብዙዎች እየተፈወሱ ነው። እኛ እንዴት ቀረን? እስቲ ሂዳል ወረ። እኔ ደግሞ ዛሬ ሄዳለሁ በእግዚአብሔር ፊት አልቅሰ ጽፈ የኔን ጉዳይ ጌታ ወይ ተወ የወንድሜ እግዚአብሔር ሰራዋል። አሜን። ዘርጉ እጆቻችሁ። አሜን። ለዚህ ቤተሰብ መፈታት ሆነ። አሜን። ለዚህ ቤተሰብ ነፃ መውጣት ሆነ። አሜን። ለዚህ ቤተሰብ ረፍት ሆነ። አሜን። ለዚህ ቤተሰብ ደህንነት ሆነ። አሜን። ከተያዙበት ነገር ሁሉ እሱም የሱ የሆኑ ወንድሞች አሁን ነፃ ይውጡ። አሜን። የተዘጉ ደጆቻቸው ይከፈት። አሜን። ስራ የለም አይደል? አዎ የለም። አሁን ተከፍቷል። አሜን። አሜን። አሳፋ። አቤት። አሜን። አሜን። ደስ አለ? በጣም ተናገረ? አዎ ተናገረ። አየሁ። ስሜ እከሌ ነው አልከኝ? አላልኩም። አባቴ እከሌ ነው አልከኝ? ስልክ ይሄ ነው አልከኝ? አኖ ማን ያውቃል? እግዚአብሔር ያውቃል። ሰርቶላችሁ። አሜን። የኔን ጉዳይ ምን ይበል ይቅር። አይታችኋል። የገረመኝ ነገር ይዩት። ዮናታንም ከመሞቱ በፊት ለዳዊት ምንድን ያለው? ምንም እንኳን እኔ ብሆት አለ ከእኔ ለሆኑ ዘሮች ከሳውል ዘር ቸርነትን ምን አታርቀዋል? እኔስ በእጅ ልሙትና ልጥፋ አለ ስላረከውና በጎ እና ሰለሞን ነገር ግን ከአባቴ ከሳ አታርቀው። ስለዚህ እንዲህ አለ አባቴ አለው እኔ ያው ምን ድርሻ አለኝ ምን እድል አለኝ?
በንጉስ ደጅ ተቀምጬ ከውሾች ገበታ ጋር የምበላ የአንተ ባሪያ አንተ አው ሜምፊቦስቴ ነህን? ኖ እኔ ባሪያ ነኝ። የተናኩ ነኝ። አው በሎዶባር በዛ በማኬድ በንጉስ ደጅ አው ከውሾች ገበታ ጋር ምን ብበላ ስለው አትፍራ። አባቴ ስላደረገው ቸርነት አለ ዛሬ አደርግለት ዘንድ አስቤያለሁ። እንዴ አለው፣ አንደኛ ከአባቴ ከሳውል ቤት የተወሰደው ምርኮ ሁሉ ይመለስልሃል። አሜን። ሁለተኛው ከዚህ ቀን ጀምሮ ከኔ ጋር ተቀምጣ እንጀራይን ትበላል። አሜን። ደስ ይያለው። ከንጉስ ገበታ ከልጆች እንዳንዱ ሆኖ ምን ያረግ ነበር? ሰላምን ዘንድሮ ትበላላችሁ። አሜን። ጤንነትን ትበላላችሁ። አሜን። ተረፈ። አቤት። የመርገምን ጉልበት ከህይወት እግዚአብሔር ሰብሯል። አሜን። እጅን ከፍ አድርግ። የድግምት ጉልበት ድግምት በሽታ መስለ ህይወቱን ተስፋውን ኑሮውን ነገሩን ያጨለም ተቃጣል። ህይወቱን ለቀ፣ ጤናውን ለቀ፣ አእምሮውን ለቀ፣ ልቦናውን ለቀ። በሽታን ይዘ በታላቅ ድምፅ ሶስት ጊዜ ጭውና ሂድ። በሽታን ይዘ አንድ በኃይል ድምፅ ለመጨረሻ ሂድ። ሰዓት ይላ አይዞ ቀናበል ታሬ። አቤት። ገንዘብህ እውቀትህ የኔ የምትለውን ነገር ማይችለው ጠላት ባንተ ያስቀመጠውን የበሽታን ኃይል እግዚአብሔር ዛሬ አንስቶልህ። አሜን። ከዚህን ሰዓት ጀምሮ ጤንነትህ በኢየሱስም ተመለሰ። አሜን። ቤትህ በደስታ ተሞላ። አሜን። በዘመን ጠላት የመከረውን ክፉ ምክር እግዚአብሔር ከህይወት ሻረው። አሜን። ከዛ ስፍራ ላይ ተነስተ ስትመጣ ባኪም ብዙ ሄዳል። ገንዘብ ተበልቷል። እነት ነው። ሁሉ ነገር ተበልቷል። እነት ነው። ከዚያ ከተማ ተነስተ ስትመጣ እኔ ሻሸመኔ በሄድ ፈታለው ብለ ነው ከሳውዝ አፍሪካ ተነስተ ለዚህ ፕሮግራም የመጣው። ትክክል ነው። እግዚአብሔር ነፃ ወጣውታ። አሜን። ያንተንም የዝናቡንም የሳራንም ታሪክ እግዚአብሔር ቀየረው። አሜን። ጤንነታቸው ሰላማቸው በኢየሱስም ተመለሰ። አሜን። የተዘጉ ደጆች አሁን የተከፈቱ ናቸው። አሜን። ቤት በደስታ ይሞላል። አሜን። ኦሬዲ ጤንነትን ይዘ ወደ ሳውዝ አፍሪካ ሂድ። አሜን። ሄደ በረከትንና ምርኮን ይዘ ወደ ቤት ተመለስ። አሜን። 16 ቤት ስልክ ታውቃለህ? አዎ፣ የራሴ ነው። አንድ ሰው ለኔ ነው ያለ አሜን ይበላ። አሜን። 16 47 7902 የኔ ነው። የመርገምን ጉልበት ከዘሬ ሰብሯል። አሜን። ኦሬዲ የምትሄደው በረከትን ይዘ ልትመለስ እንጂ እዛ ልትቀመጥ አይደለም። አሜን። ተጽዕኖ ተሰበረ። አንጣ እጅን። ብድግ በል እስቲ ብድግ በል። ከማን ጋር መጣ? ከማዘር ጋር። የት አለች? እዚህ አለች። ብድግ እስቲ። ማዘር ናት? አዎ። ሁሉ ሰላም ነው? ሁሉ ሰላም። ያው እቤት አቢ ብለው ይጥሩ ካረ? አዎ። ትክክለኛ ስም ሌላ ነው? አዎ። ልጆቻችሁን ዘርግ። የምትፈልገውም እግዚአብሔርን የምትለምነውም ነገር ለእናትህ ጤና ነው። አሁን ትፈወሳለች። አሜን አሜን። አባ ልጆቻችሁን ዘርጉ። ገንዘባችሁ ያለቀ ያለው በሆስፒታል ነው። ብራችሁ እያለቀው በሕክምና ነው። በሕክምና እግዚአብሔር አምላክ ምስክሬ ነው። አሁን ነፃ ያወጣታል። አሜን አሜን አባ። አሁን ነፃ ያወጣታል። አሜን። ምን አለ አንድ ሰው አሜን ያለኝ? አሜን። ኦሬዲ ሐኪም ሁል ጊዜ ገንዘብ እንጂ የሚበላው ምንም ለውጥ የለም። ለውጥ የለም። አ ማዘር። አሜን። ስምሽ በለጠች ነው? ኦ በለጠች። ኦ ኦ ቋንቋ አትችልም? አትችልም። አማርኛ አትችልም? አትችልም። ለዚች እናት አብርሃም ምንድን ነው? ልጅዋ ነው። ታሪኩስ? ልጅዋ ነው። ዘውዴስ? ልጅዋ ነው። አሜን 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 አሜን። ምን አለ አንድ ሰው አሜን ያለኝ? አሜን አሜን። የኔ እናት አሜን። ይህን ሁሉ ዘመን የደከምሽው ለአንቺ ሳይሆን ለልጆችሽ ነው።
ልክና ያላባት ነው ያሳደገችው ልጆቹ እንጀራ የጋገረች አዎ ልክና እየለፋች እስከዛሬ ድረስ ደክማ ለወቅ ካበቃች በኋላ እሷ ታመመች አዎ ታመመች ልጆች አጠቃላይ ሁሉም ውጪ ናቸው ውጪ ናቸው አዎ እኔ ደኝ ያለ አንድ ሰው ጮሆ አሜን ይበላ አሜን እጆቻችሁን ዘርጉ አሜን እድሜዋን አንድ ጉርሻ ለልጆቹ አንድ ጉርሻ ለአገልጋይ ነው የኖረችውችና እንደዛ እድሜዋን ከራሷ ከልጆቹ ጎሮሮ ቀንሳ እምታበላው ለአገልጋይ ነው አይ ይመጣል አገልጋዮች እናንተ ቤት ዘወትር የጸሎት ቤት ነው ጠላት ግን በብዙ ነው የሚዋጋቸው እግዚአብሔር አምላክ ግን እንዲህ ብሎኛል ድል ታረጋላችሁ አሜን ዘርጉልኝ አሜን ድል ታረጋላችሁ አሜን ድል ታረጋላችሁ አሜን አባት የለም የለም ያባታችሁ አባት እርጅኖ ነው እርጅኖ እርጅኖ አሜን የዚህ ቤተሰብ ሰላም ሕያው ጌታ ምስክሬ አሁን ተመለሰ አሜን በለጠች አሜን 0974 ቤት ስልካ ያለ የሷ ነው አሜን እኔ ነኝ ያለ አንድ ሰው አሜን አይልም ወይ አሜን ውሰድ አንተ በደንብ አሜን ብለ አሜን ውሰድ በደንብ አሜን ብለ አሜን ዋው 0479727205 አዎ የሷ ነው እዚህ ጋር ዝለልና አሜን ብለ ውሰድ አሜን የልጆቿንም የሷንም ታሪክ እግዚአብሔር ቀይሯል አሜን ኦሬዲ ላንተ እግዚአብሔር ያዘጋጀው የከበረ ተስፋ ነው አሜን የከበረ ተስፋ ነው አሜን እግዚአብሔር በሚበልጥ ክብር ልጅን አስቧል አሜን ከዚህ በኋላ እግዚአብሔር አምላክ እንዲህ ብሎኛል አንተ ከእናት እንኳን መለየት አትፈልግም እምታነባ ሁሉ ጊዜ እምትጸልየው ጌታን እምትጠይቀው እናቴን እንዲባረክ እንዲህ ሆነ ነው ጮህት የራስ ነገር እንዲስተካከል ሳይሆን ለእናቴ ኖረ ለማለፍ ነው ትግል እግዚአብሔር አምላክ ለኔም ትኖራለ ለቤትም ትተርፋለ አሜን ዘርጋ አሜን ኦሬዲ አንተ ላይ እግዚአብሔር ሐሳብ አለ አሜን እሺ ሰይጣን በብዙ ግን ከእግዚአብሔር ሐሳብ ሊያወጣ እጅግ ይታገላል ከዚህ ሰዓት ጀምሮ በዘመንም የሚመከረው ምክር እግዚአብሔር ከንቱ አርጓል አሜን በእናቴ ህይወት ላይ የተቀሰረውን ቀስ ተሰብሯል አሜን በጤናዋ ላይ ከዚህ በኋላ የተጠመደውን እግዚአብሔር ወጥመድ አፍርሶታል አሜን የልጆቿን ታሪክ ከዚህ በኋላ ቀይሯል አሜን ወንድሞችም ይኖሩ ሳውዝ ነው እህቶች ልጆቻችን ዘርጉ ከዚህ ማይክሮ ሰከንድ ጀምሮ የወንድሜ የታሪኩ ታሪክ አሁን ይቀየር አሜን ሰው የለም እዚህ ቤት አሜን የአብርሃም ታሪክ ይቀየር አሜን እግዚአብሔር ሆይ የዘውዴ ታሪክ ይቀየር አሜን ይቀየር አሜን አባ እግዚአብሔር ሞገስን እሰጣታለሁ አሜን በባዕድ አገር አስቴርን ለንጉስ ዘውድ ያረጋ እግዚአብሔር ከዚህ በኋላ ለብዙዎች ሞገስ ይሰጣታል አሜን በብዙዎች ፊት እግዚአብሔር ዘውድ ያረጋታል አሜን ከዚህ ቀን ጀምሮ የአባቶች አምላክ እግዚአብሔር ዴቫ ካሶ ፓራዲያ ዘርጉ እግዚአብሔር በሮቻቸውን ሲከፍታያል አሜን በዚህ ቤት ላይ ሰላምን ሲያደርጋያል አሜን በዘመናቸው ላይ ጠላት ያወጃውን ሽሮ እግዚአብሔር በፊቱ በደስታ ሲያቆማቸው ያለው አሜን አሜን ጤንነት ሰላም ደስታ ፈውስ እርካታ ኃይል በመዝሙር 92 ቁጥር 10 ዳዊት እንደ ያለ ቀንዴ እንደ አንድ ቀንድ እንዳለው ቀንድ ከፍ ከፍ ይላል እርጅና እንደግሞ እንዲው በዘይት ያለም እንደገና እንደ ልጅነት ወራት አሁን ዓለም ልማት አካል ነፍስ ስጋ አጥንት ጅማት ሁሉ ነገር ወነጻዩ አሜን አሜን የልጆቿን ወግቲ አሜን የልጆቿን ክብርቲ አሜን የልጆቿን ደስታቲ አሜን የልጆቿን ለውቲ አሜን በኢየሱስ ደም አሜን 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 እንካ በድል አስገባታለሁ አሜን ቀና ሆኗል አሜን የታችሁ ነገር ተስተካከለ አንታጂ አሜን ኢየሱስ ደም አሜን ቻው አሜን አሜን ወደ ከፍታ አሜን ሂዱ በድል